ምናልባት ትንሽ ይመስል ነገር ሊኖር ይችላል። ይሄ ግን ፈጽሞ ከፖለቲካ እንቅስቃሴ ጋር የሚገናኝ አይደለም። ሙሉ ለሙሉ የንግድ እንቅስቃሴ ነው። የንግድ እንቅስቃሴ ነው ግን ፖሊስ በራሱ መንገድ ወይ በስልጣን ላይ ያለው መንግስት በራሱ መንገድ ከባልደራስ እንቅስቃሴ ጋር ከባልደራ እንቅስቃሴ ጋር አገናኝቶ ይሄውና ለሁለተኛ ጊዜ ይሄንን ጋዜጣዊ መግለጫ ከልክሏል። ይሄ ፍጹም ፍጹም የለየለት በጣም የሚገራ የመብት ገፋፋ ነው። ጋዜጣዊ መግለጫ ፍቃድ ጠይቆበት አያውቅም ኢትዮጵያ ውስጥ። ይሄ ማንም ያቋማት ነው። ያለፈው ጊዜ ጋዜጣዊ መግለጫ በተከለከለበት ጊዜ መንግስት ይሄን በይፋ አምኗል። ጋዜጣዊ መግለጫ መከልከል የለበትም ብለው የተለያዩ መንግስት ባለስልጣናት ተናግረዋል። የጠቅላይ ሚኒስትሩ ቃል አቀባይን ጨምሮ ማለት ነው። አሁን ይህ በሆነበት ሁኔታ ጋዜጣዊ መግለጫ ፈቃድ አያስፈልገውም ብለው የጠቅላይ ሚኒስትሩ ቃል አቀባይ ከተናገሩ በኋላ ይሆና ዛሬ የጋዜጣዊ መግለጫ ፈቃድ ያስፈልገዋል ተብለን ተከልክለናል። የት ላይ ነው ለውጡ? ነው ለውጥ ኢትዮጵያ ውስጥ ተደርጓል የተባለን ግን ጋዜጣዊ መግለጫ እንኳን እንዳናደርግ የተከለከልን ነው። ይህ በመሀትም ጊዜ ሆኖ አያውቅም። ደግመዋል። በመሀት ዘመንም ይህ ተደርጎ አይታወቅም። ጋዜጣዊ መግለጫ ፍቃድ ተጠይቆ አያውቅም። ይህ አዲስ አሰራር ነው። ተቀባይነት የሌለው አሰራር ነው እና የኢትዮጵያ ሕዝብ ይህንን ነገር በአንክሮ እንዲከታተል ድምፁ እንዲያሰማ እጠይቃለሁ። እንደ ግለሰብም በባላደራሱም በዚህ አሁን በጀመርነው የቴሌቪዥን ማቋቋም ሂደቱ ውስጥም እንደዛ ተወካይ ሆኜ ይህንን ድምፅ ማሰማት እፈልጋለሁ። ይሄ ቴሌቪዥን ጣቢያ አፈር ልሰንም ቢሆን እናቋቁመዋለን። የህዝብ ድምፅ እናደርገዋለን። አፈር ልሰንም ቢሆን ተከልክለንም ቢሆን እንደምንም ብለን የህዝብ ድምፅ ነው። በህዝብ ባለቤትነት እንዲቋቋም የሚቋቋመውን ቴሌቪዥን ጣቢያ እውን አድርገን የህዝብን ድምፅ ያለምንም አድሎ ሁሉንም አመለካከቶች በእኩልነት እናስተላለፍ።